ጌታችን መድኃኒታችን ኢየሱስ ክርስቶስ እዚህ ጋር ነው ቆመው ያለሁት ጎልጎታ ነው የቤተ ሳይዳ የመጠመቂያ ስፍራ ነው ያለሁት አሁን እንኳን ወደ ጌቴሰማኔ በሰላም መጣችሁ ይሄ የእመቤታችን የእረፍቷ ቦታ ነው ያው እንግዲህ እንደምታቆት ወደ ኢየሩሳሌም ተጉዤ ነበር ከኢየሩሳሌም በጣም በርካታ ቪዲዮዎችን ወደ እናንተ አድርሼላችኋለሁ በተለይ መጽሐፍ ቅዱስ ላይ ያሉ ቦታዎች መጽሐፍ ቅዱስ ላይ ታሪካቸው በስፋት የተጻፉ ቅዱስ ቦታዎች ጌታችን መድኃኒታችን ኢየሱስ ክርስቶስ የተጓዘባቸው ተአምር ያደረገባቸው የተሰቀለበትን ሞት እንድላድርጎ የተነሳባቸውን አካባቢዎች ሁሉ ተዘዋውሬ አንድም ሳይቀር እርካቶቹን የነሰሊዮምን መጠመቂያ ጨምሮ አሳይቻችኋለሁ እንግዲህ እንን ተከትሎ ከኢየሩሳሌም ቪዲዮዎች ከወጡ በኋላ በጣም በርካታ የዩቲዩብ ቻናል የቤተሰብ የሆኑ የክርስትና እምነት ተከታዮች በመንገድም ላይ ሲያገኙኝ እንዲሁም በፌስቡክም በኢንስታግራም በተለያየ አማራጭም ይልኩልኛል ለኔ የሚጠይቁኛል ለጥያቄ ለይሁን ወደ ኢየሩሳሌም መጓዝ እንፈልጋለን እነዚያን መጽሐፍ ቅዱሳዊ ቅዱስ ቦታዎች መመልከት እንፈልጋለንና ይሄ ድል እንዴት ነው የሚገኘው እንዴት ነው ወደ ኢየሩሳሌም መሄድ የምንችለው አንተስ እንዴት ነው ሄድከው የሚሉ ጥያቄዎችን ይጠይቁኛል ይሄ ብቻ አይደለም እኔ ሳልሆን እናቴ የረጅም ጊዜ ፍላጎቷ የረጅም ጊዜ ህልሟ ነው እናቴ እዛ ሄዳ እንድትቆርብ እዛ ሄዳ ታሪካዊ ቦታዎቹን መንፈሳዊ ቦታዎቹን እንድታይ ኢየሩሳሌምን እንድትሳለምልኝ ይፈልጋለሁ በተመሳሳይ አባቴ የረጅም ጊዜ ህልሙ ነው እኔ ውጪ ብኖርም ነገር ግን ከሀገር ቤት ወስዶ አስጎብኝቶ የሚመልስልኝ እፈልጋለሁና ይሄንን ነገር እስኪ ንገረን ብሎ በጣም በርካታ የዩቲዩብ ቻናል የቤተሰቦች ጠይቀውኛል ማለት ነው። እንግዲህ በዚህ ቪዲዮ የምነግራችሁ ከዚህ ጋር የተገናኘ ነገር ነው። እኔ ወደ ኢየሩሳሌም እንዴት ነው ሄድኩት? እንዴት ነው እናንተስ መሄድ የምትችሉት? እናንተም ባትኖሩ ቤተሰቦቻችሁን እንዴት መላክ ትችላላችሁ የሚለውን በአጠቃላይ በዚህ ቪዲዮ የምነግራችሁ ሲሆን እንዲሁም እንዴት ነው የሂደቱ ሁኔታና እዛ ደግሞ የምንጎበኛቸው ያንዳንዱ ቦታዎች ከሞላ ጎደል ምን ይመስላሉ? እንዴት ባለ ድባብ ነው የምንጎበኘው የሚለውን አሳያችኋለሁ። እንግዲህ ለዚህ ጉዳይ ኢንተረስትድ ሆናችሁ አብራችሁኝ ቆዩ ማለት ነው። የዩቲዩብ ቻናሌን ሰብስክራይብ በማድረግ የደወል ምልክቷን መጫን አትዘንጉ። ይሄንን ቪዲዮ ላይክ በማድረግ ሼር በማድረግ ለይሄንን መረጃ ለሚፈልጉ ወደ ኢየሩሳሌም ቤተሰቦቻቸው መላክ ለሚፈልጉ ሁሉ አድርሱልኝ ማለት ነው። እንግዲህ ወደ ኢየሩሳሌም መጓዝ ኢየሩሳሌምን መሳለም ለምትፈልጉ ሁሉ መልካም ዜና አለ። በየትኛውም የእድሜ ክልል ውስጥ ለምትገኙ ማለት ነው። ይሄውም እድሉ የተመቻቸው እንግዲህ በረጅም ጊዜ ልምድ ባለውና በርካቶችም ኢየሩሳሌምን እንዲሳለሙ ኢየሩሳሌምን እንዲጎበኙ ካስቻለው አንጋፋው የመታ ደል ኢየሩሳሌም አስጎብኝና የጉዞ ወኪል ነው ይህንን እድል ያመቻቸው። እንግዲህ እግዚአብሔር ፍቃዱ ከሆነ በተዘጋጀው መርሃ ግብር መሰረት የፊታችንን የጌታችን የመድኃኒታችን የኢየሱስ ክርስቶስ የልደት በዓል ገናን በዚያው በኢየሩሳሌም እናከብራለን ማለት ነው። እንግዲህ በኢየሩሳሌም ለአስር ቀናት በሚደረገው የኢየሩሳሌም ጉዞ ውስጥ በመሳተፍ በጣም በርካታ በተለይ መጽሐፍ ቅዱስ ላይ የምታውቋቸውን ብዙ ቦታዎች ትጎበኛላችሁ ማለት ነው። የምንጎበኘውም እንግዲህ በታዋቂ መምህራን ትምህርቶች ይሰጣሉ። ቦታዎቹ ገለጻ ይደረግባቸዋል። መንፈሳዊ ትምህርቶች፣ ዝማሬዎች አብረዋሉ በዚያው በፓኬጅ ውስጥ የተካተቱ ናቸው ማለት ነው። እንዲህ ባለ መንፈሳዊ ድባብ ከበርካቶች ጋር በመሆን ነው እነዚህን ቅዱስ ቦታዎች የምንጎበኘው ማለት ነው። ቦታዎቹ በጣም አጓጊ በጣም በጣም መታየት ያለባቸው ናቸው። እኔም በቪዲዮ ባሳየሁበት ወቅት ሁላችሁም እንግዲህ አይታችሁታል። ቪዲዮ ስር ሲሰጡ የነበሩ ኮመንቶች ራሱ በጣም በርካቶች ጉጉት አድሮባቸው ነበር ማለት ነው። እንግዲህ ወደ ኢየሩሳሌም የምናደርገው ጉዞ ለአስር ቀናት የሚቆይ ሲሆን በአስር ቀናት ውስጥም በርካታ ቅዱስ ቦታዎችን ኢየሩሳሌምም ከኢየሩሳሌም ውጭም እንጎበኛለን ማለት ነው። በነገራችን ላይ በዚህ ጉዞ ለመሳተፍም ሆነ ለመመዝገብ ያለን በጣም በርካቶቹ ተይዘዋል። ውስን ቦታ ነው የቀረን። ስለዚህ በዚህ ውስን ቦታ ላይ ለመካተት የምትፈልጉ በፍጥነት ደውሉና ተመዝገቡ። እዚህ ጋር በምታዩት ስልክ ደውሉና መታደል በኢየሩሳሌም አስጎብኝና የጉዞ ወኪል ላይ መመዝገብ ትችላላችሁ ማለት ነው። ወደ ጉብኝታችን ስንመለስ የመጀመሪያው የምንጎበኘው እንግዲህ በጣም በርካቶቻችሁ በቪዲዮ አይታችሁ ያልተጓዛችሁ ማለት ነው፣ የተጓዛችሁ በአካል አይታችሁታል። ያልተጓዛችሁ ግን በጣም የወደዳችሁት የቪያ ዶሎሮሳ የሚባለው ወይም የህመም መንገድ የሚል ትርጓሜ ያለውና ጌታችን መድኃኒታችን ኢየሱስ ክርስቶስ ከተፈረደበት የጲላጦስ አደባባይ እስከተሰቀለበት ቀራኒዮ በኋላም ሞትን ድል አድርጎ እስከተነሳበት ጎሎጎታ ድረስ የሚኬደው ሂደት ወይም መንገድ ነው። እነዚህም 14 ምዕራፎችን በውስጡ ያካተተው ይሄው መንገድ በጣም በርካታ ነገሮችን በየሂደቱ ትመለከታላችሁ። የጲላጦስ አደባባይ ጌታ የተፈረደበት ጌታችን መድኃኒታችን ኢየሱስ ክርስቶስ እዚህ ጋር ነው የቆመው። የሾህ አክሊል የደፉበትን ቦታ፣ የተዘባበቱበትን ቦታ፣ ገፍትረው የጣሉበትን ቦታ፣ እናቱ እመቤታችን ቅድስት ድንግል ማርያምን ለመጀመሪያ ጊዜ ያገኛት ቦታ መስቀሉን ይዞ ሲወድቅ ማለት ነው። ከዚያ በኋላ ደግሞ የቀሬናው ስምዖን እሱን ከመስቀል
አንስቶ ያገዘበትን ቦታ እንዲሁም ቬሮኒካስን ያየችበትን ቦታ እንግዲህ ቬሮኒካም ብዙ ታሪክ እንዳላት ታውቃላችሁ በዛም በቪያ ዶሎሮሳ ታሪክ ላይም ይሄንን አካተቸው ቪዲዮ ላይ ገልጬላችኋለሁ ያላያችሁ ይሄንን ቪዲዮ እዩት ማለት ነው በነገራችን ላይ በ14ቱም የቪያ ዶሎሮሳ ምዕራፎች ቪዲዮ ላይ እንዳያችሁት የተለያዩ አብያተ ክርስቲያናት አሉ የግሪክ የአርመን የተለያዩ አብያተ ክርስቲያናት አሉ እነሱን ሁሉ እየጎበኛችሁ ነው የምትሄዱት ማለት ነው 14ቱ ምዕራፍ ላይ እንዲሁ ደግሞ ከ14ቱ ምዕራፍ አንዱ ደግሞ በሚያስደስት መልኩ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያንም በዛው የቅዱስ ሚካኤልን ቤተክርስቲያን ታገኛላችሁ በዛም ደግሞ በረከትን ትካፈላላችሁ የምናገኘው እዚህ ጋር ደግሞ የሚካኤልን ቤተክርስቲያን ነው አሜን ከዛ በኋላ ደግሞ በዚያው ከ14ቱ ምዕራፍ አንዱ ደግሞ ቀራንዮ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ የተሰቀለበት ማለት ነው ከሱም በመቀጠል ደግሞ ጎልጎታን ትጎበኛላችሁ ጌታችን መድኃኒታችን ኢየሱስ ክርስቶስ ሞትን ድል አድርጎ የተነሳበት ማለት ነው በሶስተኛው ቀን ይህም ጎልጎታን በዚያው ከ14ቱ ምዕራፍ አንዱ ሆኖ እነዚያን ቦታዎች አንቀጽ በአንቀጽ በመምህራን በተደገፈ ማብራሪያ በጣም በሚያስደስት መልኩ ይህንን ጉዞ እናደርጋለን ማለት ነው እንግዲህ ይህንን ጉዞ ስናጠናቀቅ ደግሞ የሚሆነው የደብረ ዘይት ተራራ ነው ብዙ አይረቅም ዘው ኢየሩሳሌም ከፊት ለፊቱ ያለ ትልቅ ተራራ ነው ይሄውም እንግዲህ በደብረ ዘይት ተራራ ላይ ደግሞ በጣም በርካታ የምንጎበኛቸው ነገሮች አሉ የመጀመሪያው እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ሲያርግ ማለት ነው የመጨረሻ የረገጣት መሬት ይሄንን በቪዲዮ ላይ አካተቸው ነበር እንደተመለከታችሁት ማለት ነው ከመሬት ሲለቅ እግሩ የመጨረሻ የረገጣት መሬት በዚያው በደብረ ዘይት ተራራ አናት ላይ ወጥተን እንመለከታለን ማለት ነው በዚያው በደብረ ዘይት ተራራ ላይ የሚገኘውና በተለያየ አብያተ ክርስቲያናት ስር የሚገኘውን ይሄንን ቦታ ትልቅ በረከት የሚገኝበት በመሆኑ በጣም በርካታ ክርስቲያኖች ከተለያየ ዓለም በመሰባሰብ ይሄንን ቦታ ይጎበኛሉ ታሪኩን ያያሉ እንዲሁም ጸሎት ያደርጋሉ በቦታው ላይ ቦታውም ተጠብቆ በአራት ማዘን ተደርጎ እዚህ ቪዲዮ ላይ እንደምትመለከቱት ተጠብቆ በጣም የሚያስደንቅና ብዙዎች ኢየሩሳሌም ሲሄዱ ከሚጎበኛቸው አንዱ ዋናው ቦታ ይህ ነው ማለት ነው እንግዲህ ይሄንንም እናያለን በአካል እዛው ላይ ጸሎትም ታደርጋላችሁ ማለት ሌላኛው ደግሞ እዛው ከደብረ ዘይት ተራራ ስር እንግዲህ ሞት በጥር ነሐሴ መቃብር የሚለውን ታሪክ በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ስር በስፋት ታውቁታላችሁ ይህንን ተከትሎ እንግዲህ መቤታችን ቅድስት ድንግል ማርያም ያረፈችበት ቤተክርስቲያንም በዚያው በደብረ ዘይት ተራራ ስር ይገኛል ያንንም ቤተክርስቲያን ከመምህራን ትምህርት ጋር ቤተክርስቲያኑን በአጠቃላይ ትጎበኛላችሁ በጣም በርካታ ቅዱሳን ስፍራዎችን ትጎበኛላችሁ በደብረ ዘይት ተራራ ዙሪያ በነገራችን ላይ ከምትጎበኙት ሌላኛውና አስደሳችሁ ነገር አንዱ ጌቴሴማኒ ነው እንኳን ወደ ጌቴሴማኒ በሰላም መጣችሁ ጌቴሴማኒ ያታክልቱ ስፍራ ይህንን ስጎበኝ በጣም አስደስቶኝ ነበር የራስ በጣም ቦታው በጣም የሚያስገርም ነው ምክንያቱም ቦታው ላይ ያሉት የወይራ ዛፎች በዚያ በጌቴሴማኒ እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ የጸለየበት ቦታ እንደመሆኑ መጠን የተዋበ ያትክልት ቦታ እንደሆነ ተጽፏልና ልክ እንደዛው የተዋበ ቦታ ነው ጌቴሴማኒ ማለት ምሳሌው በጣም ራሴ እዛው ቪዲዮ ላይ አሳይቻችኋለሁ በጣም ደስ የሚል ነው እና እዛ ላይ ያሉት የወይራ ዛፎች በተለይ ጌታችን መድኃኒታችን ኢየሱስ ክርስቶስ በመድር በነበረበት ጊዜ እንግዲህ እንደምታውቁት የወይራ ዛፍ በጣም ረጅም ጊዜ የመቆየት አቅም አለውና በዚያው በጌቴሴማኒ ያትክልቱ ስፍራ ያሉ አሁን የምትመለከቷቸው ራሱ የወይራ ዛፎች ያኔ ጌታ ኢየሱስ ክርስቶስ በመድር ሳለ የነበሩ የወይራ ዛፎችም ጭምር ናቸውና በጣም የሚያስደንቅ ጉዞ ነው የሚሆነው እነዚህንና ሌሎችን የምትጎበኙት በነገራችን ላይ አሁን የምገልጽላችሁ አና አናዎቹ መጠቀስ ያለባቸው የደብረ ዘይት ተራራ ራሱ እንግዲህ በተለይ በማቴዎስ ወንጌል ምዕራፍ 24 ላይ የተጻፈውና ጌታችን በደብረ ዘይት ተቀምጦ ሳለ የመጨረሻው ዘመን የመምጣት ምልክቶች ምንድናቸው ብለው ሲጠይቁት የመምጣቱን የዓለም መጨረሻ ምልክቶች የገለጸበት ህዝብ በህዝብ ላይ መንግስትም በመንግስት ላይ ይነሳልና ረሃብም ቸነፈርም የምድር መናወጥ ሁሉ በልዩ ልዩ ስፍራ ይሆናል እነዚህም ሁሉ የመጣር መጀመሪያዎች ናቸው ተራራው በራሱ ልዩ ትርጉም ያለው በጣም አስገራሚ ታሪክ ያለው በመሆኑ በጣም በርካታ ክርስቲያኖች ከኢትዮጵያ ብቻ ሳይሆን ከመላው ዓለም በመሰባሰብ ይሄንን የደብረ ዘይት ተራራ ይጎበኙታል ፊት ለፊትም ኢየሩሳሌም ከተራራው ላይ ኢየሩሳሌም ፊት ለፊት ስለምትታይ በጣም ልዩ የሆነ ድባብ ነው የሚፈጥረው ማለት ነው እንግዲህ ሌላኛውና በጣም ልዩ ትርጉም ያለው ለክርስቲያኖች ማለት ነው ልዩ ትርጉም ያለውና በዚህ ጉብኝት የተካተተውና እግዚአብሔር ፈቃዱ ከሆነ የምንጎበኘው ቦታ እንግዲህ ቤተልሔም ነው ቤተልሔም እንደምታውቁት እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ የተወለደበት ነው የከብቶቹ በረት ራሱ ያለበት
ቦታው አሁን ዘው ድረስ በመሄድ ቦታው ላይ ጸሎት ታደርጋላችሁ ያን ቅዱስ ቦታ ታያላችሁ አሁን ላይ ቤተክርስቲያን በቦታው ላይ አለ እዛም እንግዲህ የሚኖረው በመምራን የታጀበ ትምህርትም ይኖራል ማለት ነው እግዚአብሔር ፍቃዱ ከሆነ ለፊታችን የልደት በዓል ማለት ነው ሜክ ሹር አሁንም ውስን ቦታዎች ይችላሉ መመዝገብ እንዳትረሱ መታደል በኢየሩሳሌም አስጎብኝና የጉዞ ወኪል ይህንን ልዩ የጉዞ መርሃ ግብር አዘጋጅቷል ማለት ነው። እንግዲህ ከምንጎበኛቸው ሌላኛውና ከኢየሩሳሌም ወጣ ብለን የምንመለከተው ደግሞ ብዙ ታሪክ በመጽሐፍ ቅዱስ የተከናወነበት የገሊላ ባህርን ነው። እንግዲህ በገሊላ ባህር ዙሪያ ላይ በጣም በርካታ ታሪኮች ነው የተከናወኑት። በተለይ እንደ ከዚህ ቀደም እኔ በቪዲዮ ይህንን አሳይቻቸዋለሁ እንደምታውቁት የቅፍረናሆም ከተማ ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በምድር ሳለ በጣም በርካታ ተአምራት ያደረገበት ከተማ ነው የቅፍረናሆም ከተማ ማለት ነው። አሁን እንግዲህ ቅፍረናሆም ከተማ ብትወድምም ነገር ግን ያ ቅሪቱ አሁን ተጠብቆ በበርካታ ክርስቲያኖች ከመላው ዓለም እየሄዱ ይጎበኙታል። እንዲሁም በዚያው በገሊላ ባህርም ብዙ ተአምርን የተከናወነበት እንግዲህ ከተከናወኑት ነገሮች አንዱ የሐዋርያው ቅዱስ ጴጥሮስ መጠራት ነው። ሐዋርያው ቅዱስ ጴጥሮስ በዚችው በቅፍረናሆም ከተማ ነዋሪ ነበረ። አሳ አጥማጅ ነበር። በኋላም ጌታችን ወደ እሱ መጥቶም አሳ እንዲያጠምድ መረቡንም በባህሩ ላይ እንዲዘረጋ ይጠይቀዋል። ነገር ግን ሐዋርያው ቅዱስ ጴጥሮስ በዚያ ጊዜ ሌሊቱን በሙሉ ስንለፋን ያደር ነው ምንም አሳ መያዝ አልቻለም፣ አንተ ካልክ ግን በስምህ መረቡን እንጥላለን ይለዋል። በኋላም እንግዲህ እሱ ስላዘዘው ብሎ ወደ ባህሩ ይጥላል ማለት ነው መረቡን። በዚህ ጊዜ እንግዲህ ሐዋርያው ቅዱስ ጴጥሮስ መረቡን አንተ ካልክ ግን ብሎ ወደ ውሃው ሲጥለው በዚያ ጊዜ እንግዲህ ስፍር ቁጥር የሌለው አሳ እንዳገኙ ነው የተነገረው። ከዛ በኋላ እንግዲህ በዚያው ባህር ዳርቻ ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ሐዋርያው ቅዱስ ጴጥሮስን ጠርቶታል። ከዚህ በኋላ ሰዎችን በወንጌል እያስተማርክ ታጠምዳለ፣ ከዚህ በኋላ አሳ ታጠምድም ሲል ወደ ሰው አጥማጅነት በወንጌል ወደ ሰው አጥማጅነት ጠራው ማለት ነው። ከዚያ በኋላ እንግዲህ ወንጌልን እየሰበከ ቀሪ ሕይወቱን እንዳሳለፈ ነው ታሪኩን የምታውቁት በመጽሐፍ ቅዱስ ላይ ማለት ነው። ስለዚህ እንግዲህ እነዚህ ታሪኮች የተከናወኑበት ሐዋርያው ቅዱስ ጴጥሮስና ጌታችን መድኃኒታችን ኢየሱስ ክርስቶስ የተገናኙበት ያ የጥንቱ ቦታ ራሱን አሁን ላይ ኤግዚስት የሚያደርገውን በቦታው ተገኝታችሁ በአይናችሁ ትመለከቱታላችሁ። እንግዲህ ከሚኖሩ መንፈሳዊ ትምህርቶች ጋር ተጨምሮ ያንን መመልከት ቦታው ላይ ማየት በጣም በጣም ትልቅ በረከት የሚያሰጥ ነው ለክርስትና እምነት ተከታዮች ማለት ነው። እንግዲህ በገሊላ ባህር ዙሪያ በሙሉ በጣም በርካታ ነገሮችን ትጎበኛላችሁ። ሌላው እንግዲህ ሰፊ ታሪክ ያለውና ብዙ ነገሮች የተከወኑበትም የደብረ ታቦር ተራራም እንዲሁ በዚሁ በጉብኝቱ የተካተተ ነው። በጣም በርካቶች በኢየሩሳሌም ጉዟቸው ውስጥ መሄድ የሚፈልጉበት ቦታ የዮርዳኖስ ወንዝ ነው። እንግዲህ በዮርዳኖስ ወንዝ የተከናወነውን ለእናንተ ማስረዳት አይጠበቅብኝም። ዮርዳኖስ ወንዝ በጣም በርካታ ተአምራት ያሉበት መጽሐፍ ቅዱስ ላይ በብሉይም በሐዲስም በርካታ ታሪኮች የተከናወኑበት በጣም የሚገርም እና ብዙ ታሪክ ያለው ነው የዚህ የዮርዳኖስ ወንዝ ማለት ነው። እንግዲህ በዚህ ጉዞ ከተካተቱት መካከልም አንዱ ይሄው የዮርዳኖስ ወንዝ ጉብኝት ነው። ጉብኝት ብቻም ሳይሆን በወንዙ ላይ መጠመቅም አንዱ በወንዙ ላይም እንግዲህ ትጠመቃላችሁ፣ ወደ ወንዙ ትገባላችሁ፣ ወንዙንም ታዩታል ላችሁ ማስታወሻም ታስቀራላችሁ፣ እምነት ጸበል በየሄዳችሁበት ቦታ ሁሉ ትይዛላችሁ። በጣም አስገራሚ ጉዞ ነው የሚሆነው ማለት ነው። እንግዲህ እነዚህንና በጣም በርካታ ነገሮችን ነው የምንጎበኘው። አሁን የገለጽኩላችሁ እንግዲህ ከብዙ በጥቂቱ ነው። ኢየሩሳሌም ባለብዙ ታሪክ፣ ባለብዙ አውድ፣ ባለብዙ ጎነነችና በጣም በርካታ ነገሮችን እግዚአብሔር ፈቃዱ ከሆነ እንጎበኛለን ማለት ነው። በጣም በርካታ ሰዎች እየተመዘገቡ ነው። እንዳልኳችሁ በጣም ውስን ቦታዎች ነው የቀሩን። ስለዚህ እነዚህ ስልኮች በመደወል መታደል በኢየሩሳሌም አስጎብኝና የጉዞ ወኪል ይህንን ጉዞ አመቻችቷል ማለት ነው። እንግዲህ በዚህ ጉዞ ቤተሰቦቻችሁን መላክ የምትፈልጉ ራሳችሁን መጓዝ የምትፈልጉ ሁሉ በፍጥነት በመደወል ተመዝገቡ። ግብዣዬ ነው። በጋራ እንጓዛለን። እግዚአብሔር ፍቃዱ ከሆነ ቀጣዩን የፊታችንን የጌታችን የመድኃኒታችን ኢየሱስ ክርስቶስ የልደት በዓል ገናን በዚያ በኢየሩሳሌም እናከብራለን ማለት ነው። እግዚአብሔር ፍቃዱ ይሁንልን። በኔክስት ቪዲዮ በሌላ ቦታ በሌላ ሀገር እስከምንገናኝ በያላችሁበት የዓለም ዳር ቸር ቆዩ።